በቃ ደክሞኛል ልተኛ ባክሽ። በልሽ መልካም መኝታ ለሁላችን። ኦ የመኪና ሊብሬሽንና የቤት ካርታሽ እኮ ኔጋ ነው አትወስጂ? ችግር የለውም ወይ ነገ ወስዳለሁ ወይ ደግሞ ማታ መጥቼ ወስዳለሁ። መልካም ሰላም ግቢ በቃ። እሺ ቻው። የኔ ውድ አስደነገጥከኝ እኮ። የኔ አለም ፊቴ ላይ ምን ይታያል? ደስታ ይታየኛል። በቃ ከዚህ ከደነቆረ ህይወት ተገላግለን እንደ ሰው መኖር ልንጀምር ነው። ምን ተገኘ? ባለፈው አቶ ገዛኸኝ የሚባሉ ባለሀብት ተዋወቅኩ አላልኩሽም? ብላይ ነበር። ምን አሉኝ መሰለሽ? ጓደኞቻቸውን ቤት ጠርተው እነሱንም ሊያስተዋውቁኝ ነው። እሰይ እንዴት ደስ ይላል። በዛ ላይ ደግሞ እኮ ግብዣ ማዘጋጅተውልናል። የኔ አለም የልፋትህን ያገኘው። የኔ ልፋት ጠንካራ የሆነው ባንቺ ነው። እኔ ምን አረኩ ብለ ነው የሚስትነት ግዴታዬን የተወጣሁት። አንቺን ባላገኝ ምን ሆን ነበር? በይ ለማንኛውም አሁን ለነገ ግብዣ ተዘጋጂ። እኔን ያለ ምን ሆንሽ? እንዴት ነው እዛ ፕሮግራም ላይ እኔ ልገኝ የምችለው? እንዴት እንዴ? ደሃ ስለሆንሽ ከሰው በታች ነኝ ብለሽ ነው እንዴ የምታስቢው? ምን ልብስ ኖሮኝ ምን ጫማ ኖሮኝ ነው እዛ የምገኘው? ይኸውልሽ እቺ 500 ብር ነች። 5-10 ብዬ አጠራቀምኳት ነች። ለአንድ ነገር ትሆንሻለች። ይህን ያለም ሁለተኛ እንደዚህ ስትከፊ እንዳለሽ። እሺ ያሁን ከደረሰ እስኪ ስጭ። እንዴት ነው? ዋው! ይህን ያለም እንዴት ነው ያማረብሽ! ያምራል በጣም። የመጽሐፍ ህትመቴን በማስመልከት በተዘጋጀው ግብዣ ላይ ወዷ ሚስቴ በመገኘቷ በጣም ደስተኛ ነኝ። የህይወቴ እስትንፋስ የብዙ ጊዜ ልፋትን ውጤት በምታይበት ቀን ላይ አብሬ ስላለው በጣም ደስተኛ ነኝ። አለሜ ወየን ህይወት፣ ግብዣው ላይ ትልልቅ ሰዎች እንደሚገኙ ታውቂያለሽ አይደል? እየነገርከኝ እዚህ የሚያምሩ አንገትሽ ላይ የሆነ ጌጥ ነገር ብታደረጊበት ደግሞ ልዕልት መስለሽ ነበር የምትሄጂው። ቢኖረኝና ባረግ መልካም ነበር፣ ግን የለኝም አይደለ? ስለዚህ እንደሱ ይሄዳል። እሱም የለንም፣ ግን እኔ አንድ ሀሳብ አለ። ምን አይነት ሀሳብ? ለምን ጓደኛሽን አጠይቂያት? የትኛውን ጓደኛ? ያቺ ጓደኛሽ፣ ይቺ ባለ ሀብቷ ማርታን። አዎ ማርታ። ምን ያስደነግጣል እንዴ? አረ እሷ የወርቅ አቢል ብቻ ነው የምታደርገው። በዛ ላይ ደግሞ በእናት ይቅርብኝ፣ እኔ መጠየቅ በጣም ነው የሚያስጠላኝ። ምን ችግር አለው? በጣም የምንቀራረብ ጓደኛሞች ነን ምናምን ስትይኝ አልነበር እንዴ? ውይ አሰጠኝ ማብርሽ፣ ይቅር። እንዴ እሷስ ብትሆን ያለ እሷ እኮ የልብ ጓደኛ የለኝም ምናምን እያለች የምታሽቀብጠው ስለምትወድሽ አይደል? እሺ በቃ ከሰጠችኝ እሞክራለሁ። ትሰጥሻለች፣ ችግር የለውም። እሺ
እንዴ? ነገ ነው ፕሮግራሙ ይረፍድብናል አላልከኝም እንዴ? እሱማ ነገ ነው። ግን አሁን በማታ ሄደሽ ከመታስጨንቂ አጥዋት ይደርሳል። እሺ ነው ያለው። ስቅ ነስኪ አሎ አቶ ጥላውን እንዴት ነህ ባክህ? ሰላም ነህ? ደህና ነኝ ደህና ነኝ። አሎ ሁሉ ሰላም። ባለፈው አንድ በጣም ጎበዝ ጻፊ ያለ ብያህ ነበር። የሱን መጽሐፍ ላሳትምለት እኮ ያን ምክንያት በማድረግ ነገ ከሰዓት ምሳ ቤት አዘጋጅቻለሁ እና እንድትገኝ ነው ደወልኩልህ። እሺ ጥሩ ቻው። አሎ የነገርኩህ እንዳትረሳ። እሺ ቡናውን ቶሎ ቶሎ አፍይና ጠጥቼ ልተኛ። እሺ ጋሽ እየደረሰ ነው። ነገ በጠዋት ተነሽና ቤቱን በደንብ አጸዳጅ፣ እንግዶች ይመጣሉ። እሺ ይረፈደ እኔ ማርታ ጋር ጃብሩ ላምጣ፣ አንተም ተዘጋጅ። እሺ ሻለም እንሰለው። በቃ ሂጂ፣ እኔም ወጥቼ እጠብቅሻለሁ። እሺ በቃ እንደዛ ከሆነ ልብሴን ይዤ ሂጂ፣ እሷ ጋር አዘጋጃለሁ። እዛው እንገናኛለን። እንዳታረፍድ እሺ። ነቃ በል ሂጂ በቃ ቶሎ። ወይ ፀሐይ እንዴት አደርሽ? እግዚአብሔር ይመስገን። ማርቲ እንዴት አደርሽ? አለሁ እግዚአብሔር ይመስገን። በጠዋቱ ምን እግር ጣለሽ? ወይ ዝም ብዬ በር ላይ አስቆሜ ያስለፈለፍኩሽ? ነይ ግቢ። አይ መግባቱን እንኳን አልገባም። እንደው ማርቲ የሆነ ነገር ላስቸግርሽ ነበረ። ያው ከአንቺ ውጭ የሚተባበረኝ የለም። ምን ነው? ምን ችግር ተፈጠረ? እንዲያው ምን መሰለሽ። ወይ ፀሐይ ደግሞ አሁን ከኔ ሚስጥር መደበቅ ጀመርሽ? አይ በፍጹም እንደዛ አይደለም ግን ውይ ውይ ፀሐይ በእናትሽ ልቤን አትጥቢ። ነይ ግቢ እና ውስጥ እናወራለን። ነይ ግቢ። እና ምን መሰለሽ ማርቲዬ፣ አብርሽ ለረጅም ጊዜ ሲጽፈ የነበረውን መጽሐፍ ለአንድ ባለ ሀብት አሳይቶት ሊያሳትምለት ቃል ገብቷል። ወይ ሰይ በእናትሽ እንዴት ደስ ይላል። ታዲያ ይህን መሰለ ዜና ይዘሽ ነው እንዴ ዝም ብለሽ ልቤን የምታስጨንቂ? ያው ፕሮግራሙ ላይ ከትላልቅ ሰዎች ጋር ሊያስተዋውቁ አስቧል እና የምሳ ግብዣ ነገር አዘጋጅተው ነበር። ውይ እግዚአብሔር የባረከው ሰው አንቺ በእናትሽ እንዴት አይነት የተባረከ ሰው ነው። ታዲያ እኔ ፕሮግራሙ ላይ ምንድን ነኝ? ምን መሰለሽ አመጣጤ ማርቲዬ፣ እዛ ፕሮግራም ላይ በጣም ትላልቅ ሰዎች ነው የሚገኙት። አውቃለሁ ችግረኛ ሰው እንደሆንኩኝ፣ ግን ፕሮግራሙ ላይ የአንገት ሀብልና ደህና ልብስ ነገር ለመልበስ አስቤ ነበረ።
ጥሩ ሀሳብ ነው። ታዲያ እኔ በምን ልርዳሽ? ምን እንድትረጂ መሰለሽ ማርትዬ? እንደምታየኝ አንገቴ ባዶ ነው። እንደዚህ ሆኜ ደግሞ እዛ ፕሮግራም ላይ ከምገኝ ያው ሀብል እንድታውሽኝ ና ፕሮግራሙ እንዳለቀ ቶሎ መልስልሻለሁ። ከነገ ወዲያ አንዲት ቆንጆዬ ልጅ ወደ አንቺ ቤት ትመጣለች። ምን ልትሰራ? የአንገት ወርቅሽን ፍለጋ። አንቺ ነሽ እንዴ ልጅቷ? ምን ምንም። ታዲያ ምን ችግር አለው? ሰጥሻለሁ። ነይ ነይ እንግባ። በእውነት እውነት እንዴ? ነይ ይኸውልሽ፣ የመቶ ምናምን ሺህ ብር ወርቅ አብል ነው። ሽም አደርግልሽ። ድህነት አበሳቅሎሽ ነው እንጂ እኮ እግዚአብሔር ከልዕልቶቹ አንዱ አድርጎ ነበር የፈጠረሽ። ከዚህ በኋላ በባሌ ጽናትና ጥንካሬ ድህነት የሚባለውን ነገር ለዘላለም ነው ምንተው። እግዚአብሔር ይርዳችሁ። በጣም አምሮብሻል። አመሰግናለሁ ማርትዬ። በቃ ሰዓት ደረሰ ልሂድ። እንዴ ቁርስማ ሳትበይ አትሄጂም። እንደው እንግዳ ሲመጣ ወግ ሆኖ ነው እንጂ በዚህ ሰዓት አንቺ ተነስተሽ ቁርስ ሰርተሽ? ታዲያ ምን ችግር አለው? አሁን እሰራለሁ። አረ በለው። ዛሬ ከትላልቅ ሰዎች ጋር የምሳ ግብዣ እንዳለብኝ ሳትረሺው አልቀረሽም። ባይሆን በቃ ሀብሉ ልመልስልሽ ስመጣ በደንብ አወራሻለሁ። እሺ። ይቅናችሁ። መልካም ውሎ ይሆንልሽ። አሜን ማርቴ። ላንቺም ቻው ቻው። ይኸውልሽ የሀብሉን ነገር ደግሞ አደራ። ዛሬ እንኳን እኔ ልሰሚ ይቅርና መንግስትም አትሰሚ። ማንን እየጠበቅሽ ነው? የልቤ ንጉስ። የልብሽ ንጉስ መጥቶልሻል። የልቤ ላይ ንግስት። የሽቶሽ መዓዛ ደግሞ ከሩቅ ነው የሚጣራው። ታው እንጂ አራት ሟዘ ዛሬ እንደተገናኘ ሰው ባይሆን እንዳይረፍድብን እንድ ውይ። ፕሮግራሙ እኮ ለራት ሆኗል አሉኝ። ምን እንደገጠማችሁ አላወቅኩም። አይዞሽ አይክፋሽ። እስከዛ ድረስ አንድ ማሳይሽ ቦታ አለ። እዛ ሄደን እንቆያለን። እንግዲህ ጓደኞቼ፣ እንግዶቼ፣ እንዲሁም ወዳጆቼ ለምሳ ያቀድነው ፕሮግራም በአንዳንድ ሁኔታዎች ያለመሟላት ወደ እራት ተራዝሞብናል። ያለውን ፕሮግራም እንግዲህ ቶሎ ቶሎ ጨርሰን ሁላችንም በጊዜ ለመበተን እንሞክራለን። በእርግጥ ያው ሁሉም በጊዜ መግባት አለበት። እነሱ እንኳን መኪና ይዘዋል። ቢሆንም እንግዲህ ፕሮግራሙን እኔ ላስጀምረው። ጓደኞቼ እንዲሁም ወዳጆቼ፣ የተከበርከው ታላቁ ደራሲ አብርሃም፣ እንዲሁም የተከበረች ባለቤት ወይዘሮ ፀሐይ፣
በእውነት ጥራችሁና ክብራችሁ ስለመጣችሁ በጣም ነው ማመሰግነው። ይሄን ፕሮግራም እዚህ ለማድረግ የተከደነው በርግጥ ጓደኞቼ ታቃላችሁ ብዙ ትልልቅ ቤቶች አሉ ራቅ ስላሉና ይሄ ደግሞ ሴንተር ስለሆነ ነው። እንግዲህ ባንድ በተባረከ ቀን ማለት እንችላለን ድራሲ አብርሃምና እኔ አንድ ቦታ ተገናኘንና ስለ አገሩ የጻፈው ጅግ የሚያስደንቅ ድንቅ መጽሐፍ አንብቤው በጣም ነው የመሰጠኝ። በጣም ነው እንዳደንቀው የተገደድኩት። እና እንዴት ነው መቼ ነው የሚታተመው ይሄ መጽሐፍ ስለው የሚያሳዝን ነገር ነው በእውነት የነገረኝ። መጽሐፉን ከጻፈው እንደቆየና በአቅም ማጣት ምክንያት ሳያሳትመው ብዙ እንደቆየ ሲነግረኝ በጣም ነው ያዘንኩት። እንዴ እኔ ታዲያ የአንድ ቀን ምሳዬን መስዋዕት አድርጌ ለዚህ ወገኔ መጽሐፉን ባሳትምለት ለሀገሬ አንድ ነገር እንዳደረግኩ አይቆጠርም እንዲ ያልኩና በማሰብ እንደማሳትምለት ነገርኩት። እና እንግዲህ የዛሬው ፕሮግራም ያንን የህትመት ፕሮሰስ ምክንያት በማድረግ ለማስተዋወቅም እሱንም ከአንዳንድ ትልልቅ ሰዎች ጋር እንዲተዋወቅም በማለት ነው ይህን ፕሮግራም ያዘጋጀ ነው። በተረፈ ደራሲ አብርሃም እንግዲህ ስለ ራሱና ስለ መጽሐፉ ደግሞ ትንሽ ማብራሪያ ይሰጠናል። አመሰግናለሁ በድጋሚ። በጣም አመሰግናለሁ። እንግዲህ ያው ይሄ መጽሐፍ እንዲታተም ብዙ ደክሜያለሁ። ያው መጽሐፉ መጽሐፍ እንዲሆን እኔ ልድከም እንጂ ከጀርባ ሆና መጽሐፉ እዚህ ደረጃ እንዲደርስ ስደክም ስታበረታኝ፣ ስወድቅ ስታነሳኝ፣ ተስፋ ስቆርጥ ተስፋ እንዳልቆርጥ ስታበረታኝ የነበረችውና ለዚህ ክብር እንድበቃ ምክንያት የሆነችኝን ውዷ ባለቤቴን እባካቸው አመስግኑልኝ። እንግዲህ እኔ ከዚህ በላይ ልል የምችለው ነገር የለም። ብዙም ንግግር አልችልም። አመሰግናለሁ። ደራሲዎች እኮ ብዕራቸው ነው የሰላ፣ ንግግር ብዙም አይችሉም። እንግዲህ እንግዶቻችን ጊዜ ለመቆጠብ ያህል ወደ እራት ፕሮግራሙ እንሂዳ። ዘና በይ እንጂ እንዴ! እንግዲህ እጥር ምጥን ያለች ፕሮግራም ነች። ያው ቤቷም እንደምታያት ነው። በእርግጥ ሌሎች ቤቶች አሉ። ሌሎቹ ሌላ ጊዜ በደንብ በስፋት አስጎበኝሻለሁ። ቆንጆ ቤት ነው ያለ። ይህም አነስተኛ እኮ ነው። ያው ቅርበቱ ተፈልገ ነ ለምን እንደውም አላስጎበኝሽም? ደስ ይለኛል። እባክሽ ጊዜ ሲኖር ያው ፍረሰን እንሰራዋለን ብዬ ነው። እንዴት ነው አየሩ ግን? ደስ ይላል አይደል? በጣም። ታዲያ ከአብርሃም ጋር በትዳር ምን ያህል ጊዜ ቆያችሁ? ከአብርሽ ጋር 1-5 ዓመት ቆይታችኋል። እንዴት ነው ታዲያ ልጆች አፍርታችኋል? አይ ልጆች እንኳን የለንም። ለምን እንዴ? ረጅም ጊዜ እኮ ነው። ያው ከመቸኮል ቀስ ብለን ይደርሳል ብለን አውርተንበት ነው። ታዲያ ህይወታችሁስ እንዴት ነው? እግዚአብሔር ይመስገን በጣም አሪፍ ህይወት ነው ያለን። ታዲያ አንቺን የመሰለች ቆንጆ ሚስት እያለችው እንደዚህ ራሱን የጣለው? የመጽሐፉ ጉዳይ ይዞት ነው። ደግሞም ራሱን አልጣለም። ያው የተመቻቸ ህይወት ላዘጋጀልሽ እችላለሁ ብዬ እኮ ነው። አልገባኝም። የባልሽን መጽሐፍ ላሳትም አይደል? ለእሱ በጣም እናመሰግናለን። ምስጋና ብቻውን በቂ ነው ትያለሽ? ምናልባት ቀን ሲወጣልን ገንዘቡን እንከፍል ይሆናል። ያው አልታይ ብሎሽ ነው እንጂ እኮ አሁንም መክፈል ትችያለሽ። ከየት አምጥቼ ይህን የመሰለ አማላይ ገላ ይዘሽማ ኬት አምጥቼ አትይም። በጣም ነው ማዝነው። በፍጹም እንዲያነሱ አልመሰልከኝም ነበር። እሺ ማፈሪያ። አብሽ ተነስ እንውጣ። ምን ነው? ምን ተፈጠረ? ተነስ እና እንውጣ፣ መንገድ ላስረዳሃለሁ። ና። ምን ተፈጥሮ ነው? ተነስ አብርሽ። በጣም ይቅርታ
አብርሃም። አቤት። በመኪና ላደርሳችሁ እኮ እችላለሁ። እሺ እሺ አቶ ገዛ። አይ አስፈልግም፣ ታክሲ እንይዛለን። አንቺ ምን ሆነሽ ነው? ምን እንደተፈጠረ ለምን አትነግሪኝም? አብረሽ እሺ አቶ ገዛ፣ ሰላም ሁኑ። እንደተመቻችሁ እንግዲህ። እንዴ ምን ሀብልሽስ? ወይኔ ጉዴ! ሀብሌን አምጣ። ሀብሌን ስጠኝ። ሰዎች ገብቷችኋል? እኔ አልገባኝም። ቤትን ሰላም መሰቃቀለ በሰላም ሀብሌን ስጠኝና ልውጣበት። አብርሃም፣ ቆንጅዮዋ ሚስትህ በደስታ ብዛት መጠጥ ሳታበዛ አትቀርምና ሰክራለች መሰለኝ። ከዚህ በኋላ ባሌ አጠገብ ድርሽ ትልና እኔ ፀሐይ አይደለሁም። እሺ፣ ልክን ነው ማሳይ። አብርሽ ምጣ። ይህ መጠጥ ማብዛት እኮ ነው። ዘና በሉ ዘና በሉ፣ ተዋት። አይ በቃሽ እንዴ! ምንም በማላውቀው ነገር ለምንድን ነው ሰላሜን የምትነሺ? እኔ ነኝ ወይስ ያ ሀብታም ያልከው ሰውዬ ነው ሰላምን የሚነሳ? ምን እንደተፈጠረ ለምን አንነግሪኝም? ሁሉንም ነገር ቤት ስንደርስ አስረዳሃለሁ። እሺ እሺ፣ እንሂድ። እውነትም ቆንጆ ናት። እባክህ አንተ እድለኛ ነህ፣ ቁንጅናዋን በቃላት ገለጽከው። ቁንጅናዋን ለመግለጽ ቃላት ያጥረኛሉ የምትለው? እድሏን ሳስበው ደግሞ ያናደኛል። እንዴት እንዲህ ውብ ሆና ተፈጥራ ይህን ተራ ጸሐፊ ማግባቷ ነው? ቴ ነው ማረገው። ቆይ ሀብልሽን ጣልኩት ነው ምላት? 100 ምናምን ሺህ ብር የገዛሁት ሀብል ነው አደራሽን እንዳይጠፋ ብላ የሰጠችኝን ሀብል ጠፋብኝ ልላት ነው? የመቶ ምናምን ሺህ ብር ወርቅ ሀብል ነው ሽም አደርግልሽ። ይኸውልሽ የሀብሉን ነገር ደግሞ አደራ። ቆይ እሷ ሀብሉ እንደሚጠፋ ታውቅ ነበር? ጥሩ አረ አብርሽ፣ በእናትህ እኔ እኮ ጨነቀኝ። አንተ አብርሽ የሆነ ነገር በለኝ በእናትህ ጨንቆኛል። በቃ እንከፍላለን። ምኑን? የአንገት ሀብሉን ገንዘብ ነው። አብርሽ ምን እያወራን ያለው? እንዴት ነው 100 ምናምን ሺህ የገዛችሁን ሀብል ምን ከፍላት? በቃ እሄድና ሀብሉ ጠፍቶብኛል እላታለሁ። ከፈለጉ ይሰሩኝ ከፈለጉ ይግደሉኝ፣ በቃ እኔ አይመለከተኝም። እንዴ ይኸውልሽ የእኔ አለም፣ በቃ ከነገ ጀምሮ ስራ እንጀምራለን። ፈጣሪ ሲፈቅድ ደግሞ አንድ ቀን ለመጽሐፉ ትኩረት እንሰጣለን። ምን አይነት ስራ ነው የምንጀምረው? ቆይ ማን ነው እኛን አምኖ ስራ የሚያስቀጥረን? በቃ ማንኛውም ስራ ይሁን እንሰራለን። እኔ ያው አሁን ተኝ በቃ። ይችን ሰራተኛ ምንም አልወደድኳትም። ደግሞ ምን አጠፋች? የሆነች ቆሌቢስ ነገር ናት። ድንገት ከየት መጣች ሳትላት ከኋላ የመታ አስደነገጠችኝ። እቺ ቆሌቢስ የስራ ሰው ናት። ስራ ላይ ደግሞ ይፈጠራል እኮ። ስታናድድ። አሁን ወሬ አተሽ ነው ስለ እሷ የምታወሪው? ቆይ ያንን ጉዳይ እንዴት አደረግ?
ደግሞ ይቱን የጻይን ጉዳይ ነው። የሷ ጉዳይ እኮ በጣም ቀላል ነው። ባሏ ለሚስቱ ሀብል መግዣቱ ግሪ ስር ሲንከባለል እሷ ደግሞ ስር ስር ስትል ይታየኛል። እስኪ ከተሳካልን እናያለን። ግን እንደዛ የሚሆን አይመስለኝም። ጻይን በደንብ አውቃታለሁ። እኔም ብላ መሰለሽ ከገባችበት አቀበት ለመውጣት ስትል ቆይ አንተ ለምንድን ነው እንደዚህ የምታደርገው? እይ ምን ነካሽ? ቁመናዋን አይተሽዋል? መልኳንስ? እንኳን እኔን አንቺን አታማልልም? በዚህ መጽሐፍ የተነሳ ብዙ ተጎድተናል። ከሰው በታች ሆነናል። ብዙ ሰዎች ንቀውናል አይደል እንዴ? እና እናማ በቃ ከዚህ በኋላ ትኩረታችን እሱ ሳይሆን ያንቺን ጭንቀት ማቅለል ነው። እሺ ምን ልታረጋ አስበህ ነው እንዴ የምታረገው? ስራ መስራት በቃ እንዴ? ይሄን መጽሐፍ ለማሳተም ብለን ፍዳችንን አየን አይደል እንዴ? እስከ መቼ ከሰው በታች ሆነን እንኖራለን? አንቺንም አሰቃየውሽ እኮ። እና ነገሩ ከምን ደረሰ? በቅርቡ ቢያልቅልኝና በእጄ ባስገባት ደስ ይለኛል። በጣም ጥሩ። እና ታዲያ ዛሬ የት ነሽ? እራት ልጋብዝሻ። መልካም
ያኔ ወንድም እዛ አካባቢ ምታቀው ደላላለ በእናትክ እንደዚህ ገባ እንዳልሽ ሳንቾም ይባል ደላላለ በጣም ምርጥ ደላላ ነው በጣም ችግር የለም ሰማ በድሉ ያንን ጋሪ መታገፋም በባዶ ኪስ ከመዞር ይሄን ስራ በሰራ ነው የሚሻል ናን ያስማማለው ሰላም ወልክ ወይናቴ ስራ ፈልጌ ነበር ውይ እጄ ላይ ምንም አይነት ስራ የለም ውይ በእናትህ በጣም ነው የሚያስፈልገኝ የወንድ ስራ ብቻ ነው ያለው ይሁን ምንም ቢሆን ሰራለሁ ዳቦ ታዞሪያለሽ ጋሪ መክፈት ቻለሽ እሱ እንኳን ይከብደኛል እጄ ላይ ያለው እች ብቻ ናት እሺ በቃ ሌላ ጊዜ ግን ተመልሰሽ ጠይቂኝ እሺ ማን ነው እንዴ? በሩ ሊገለጥልሽ ነው እንዴ? ዘሪቱ! ዘሪቱ! እሷ ደግሞ የት ሄዳ ነው? አረ ቆይ መጣው!
ዛሬ ቤት ምን እቅርታለሽ? የፈለከውን አድርገኝ። አልገባኝም። ከኔ የምትፈልገውን ነገር ውሰድና ሀብሉ እንደምትሰጠኝ ቃል ገባልኝ። ስለምን ሀብል ነው የምታወሪው? ስለ ሀብሉ ላስረዳህ አይደለም የመጣሁትኝ። የምትፈልገውን ነገር እሰጥሃለሁ፣ አንተ ደግሞ ሀብሉን ትሰጠኛለህ። ጥሩ ሀሳብ። ያን ደሀ ባልሽን ፈተሽ በእኔ ንብረት ተከበሽ እንድትኖሪ እኔን አግቢኝ። እባክህ ያችን የፍቅር ደሳሳ ጎጆአችንን ለማፍረስ አትጣር። የፈለግከውን አደርጋለሁ፣ አንተ ደግሞ ሀብሉን ትሰጠኛለህ። ለአንድ ቀን መኝታ ሳይሆን የዘላለም ሚስቴ እንድትሆኝ ነው ፍላጎቴ። እንደዛ ማድረግ አልችልም። አሁንም እዚህ ድረስ የመጣሁት ለአብርሽ ስል ነው። የሞት ሞቴን ነው እዚህ ድረስ የመጣሁት እኮ። አብርሽ ተጨንቆ ከማይ የደፈረሰው ቤታችንን ለማደስ አንድ ቀን ከአንተ ጋር ለማደር መርጫለሁ። ይህን ገላሽን ለአንድ ቀን ሳይሆን ለዘላለም እንዲሆን ምኞቴ። እባክህ ልትረዳኝ ሞክር። እስኪ ልረዳሽ እየሞከርኩ እኮ ነው። ጠፋ ያልሽውንም ሀብል አሁኑኑ ገዝተን መስጠት እንችላለን። ብቻ አንቺ ሚስቴ ሁኚ። ቆይ ግን አንተ ምን አይነት ሰው ነህ? እውነት ከሴት ነው የተወለድከው? ልንገር፣ እንደዚህ ባደረግ ቁጥር እንደውም ፍቅራችንን ታጠነክረዋል እንጂ አታፈርሰውም። እሺ ጊዜው ስላልደረሰ እንጂ ተመልሰሽ መምጣትሽን ተስፋ አደርጋለሁ። አንቺ ከዚ ምንድን ነው የምትከታተይ? ምንም፣ ሲኒ ላቀርብ ስል ተገኝቶብኝ ነው። ይሄ አንቺ ኮተት ነው አይደል? ይሄ ደሞዝሽ ይዘሽች። ይቅርታ ጋሽ፣ አይለምደኝም። ምንድን ነው ዝም ብለሽ የምትከታተይ? ምንሽም ደስ አላለኝም። ምን ሰላይ ነገር ነች ባካችሁ። አሎ፣ እኔ ነኝ። በአስቸኳይ አዲስ ሰራተኛ ለነገ ጧት ይዘልኝ ና። አልገባኝም። ቀስ ብሎ ይገባሻል። ምንድን ነው? ምን ልትሰራ መጣች? አንድ ድሃ አንድ ሀብታም ቤት ምን ሊያደርግ ይመጣል ብለሽ ታስቢያለሽ? ሊለምን ካልሆነ ምን ነው? ደበረሽ እንዴ? አይ፣ ሌላ የሚላላክልህና የሚከታተልልህ ሰው ካለ የእኔ ልፋት ከንቱ እንዳይሆን ከአሁኑ ከጌሙ ውጭ ልሁን ብዬ ነው። ንግስቲቱ፣ ይህን ጉዳይ ውስጥ ገብተን እናውራው። እሺ ቀጥል። ለምን ጉዳይ ነበር የመጣችው? ሀብል ግዛልኝ ነው የምትለው? አየዳ ነገር። ቆይ አሁን ዝም ብላ ከምትርመጠምጥ ምን አለ አሁን አንተን አግብታ ኑሮህን ብታስተካክል። ከአንተ ሀብት የባሌ ድህነት ሚዛን ይደፋል ትላለች። እናንተ ምን አልካት? ገንዘቤን ልወስድ ነው የመጣሁት። አሁን ስራ ላይ ነኝ፣ በኋላ አናግረኝ። ስራውን ሰርቼ ጨርሻለሁ አይደል እንዴ? እኮ አሁን ስራ ላይ ነኝ፣ በኋላ አናግረኝ እኮ ነው ያልኩህ። ይኸውልህ ብሩ በጣም ስላስፈለገኝ ነው አሁንም የመጣሁት። እንዴ ለምን ትታመላልሰኛለህ? ሲጀመር እኔ የመክፈል ግዴታ የለብኝም። እንዴ ስራውን እንድሰራ ያዘዝከኝ አንተ አይደለህ እንዴ? ባለቤቱን አናግሬ እከፍልሃለሁ። ይኸውልህ እኔ ገንዘቡ በጣም ስላስፈለገኝ ነው።
ለምን ታመላልሰኛለህ? ለምን አሰጠኝም? ሰው ያውን ስራ ይልስራበት። አንተ ለምን አሰጠኝም ገንዘቤን? እንዴ ለምን ታመላልሰኛለህ? በቃ አስተን ገንዘቡን። ይቺ ጀዝባ ቆይ ካንተ ጋር አንዴ ልተኛና ሀብል ግዛልኝ አለች። አሪች ምትገርምናት ተባክሽ። ዳ ሲጨንቀው የሚናገረው ነው ያቀም እኮ። አንድ ሐሳብ አለኝ። ቆይ ለምን እንደዚህ አታደርግም? ሰላም ወንድሜ። ሰላም እኔት፣ እንዴት ነሽ? እግዚአብሔር ይመስገን። ምን ልታዘዝ? ባለፈው መጥቼ ነበረ ስራ ፈልጌ። አዎ አስታወስኩሽ። እስካሁን ስራ አላገኘሽም? አዎ አላገኘውም። በጣም ተቸገርኩኝ እኮ። ደግሞ እኮ ቆንጆ ነሽ። በዚህ መልክሽ ስራ ትፈልጊያለሽ? ሰው ያለ ስራ ይኖራል ብለህ ነው? ምን አይነት ስራ ፈልገሽ ነው? ማንኛውንም ስራ ቢሆን እሰራለሁ፣ ችግር የለውም። አሁን እጄ ላይ ያለው ስራ ወጥ ቤትና ልብስ አጠባ ነው። ይመችሻል? አዎ እችላለሁኝ። ወጥ ቤት ግን ስራ ይበዛብሻል፣ በዛ ላይ ደግሞ ሌሊት ሌሊት ነው። ይመችሻል? አይ እንደዛ እንኳን አልችልም፣ ባለትዳር ነኝ። ባይሆን ልብስ አጠባውን እሞክራለሁ። እሱማ ልብስ ሲኖርማ ማንኛውም ጊዜ ይሆናል። እሺ ይሁን። ማጠቢያው ካለ አምስት ስድስት ቤትም እየተዘዋወርኩኝ ቢሆን እሰራለሁ፣ ችግር የለውም። በቃ ነገኔና ከሴትዮዋ ጋር አገናኝሻለሁ። እሺ፣ በጣም አመሰግናለሁ። ችግር የለውም። ነገ 3 ሰዓት ላይ ነሽ፣ እንዳትቀሪ። እሺ። ፀሐይ ፀሐይ ፀሐይ፣ ትንሽ እንጂ ስራ አግኝቻለሁ። በጠዋት ቀስቅሰኝ አላልሽም? ይህን አለም ረስቹ ሳልነግር አርፍጄ ነው የምሄደው። አብሮሽ በቃ እሺ፣ እኔ ሄጃለሁ። እና ሳትስመኝ ወዴት ነው የምትሄደው? ቻው፣ መልካም ቀን። ቺተራ ህይወቴ እንዴት አመሰቃቅለው። ደግሞ ምን ሆንክ? አንቺም እኮ ስራሽን ዘንግተሻል። እኔ ደግሞ ምን አደረግኩኝ? አድርገ ያልከኝ ነው የማደርገው። ዛሬ ቤትሽ ቅጠሪያት። ከዛስ ምን ልላት? ጨቅጭቃታ። በዚህ ሳምንት ሀብልሽ እንድትመልስልሽ ጠይቂያት። እንዴት አድርጌ ነው ቆይ እሷ ጋር እንደሌለ እያወቅኩኝ የምጨቀጭቃት? ሲጨንቃት ወደ እኔ መምጣቱ አይቀርም። የዛኔ ግሌ ትሆናለች ማለት ነው። ቆይ ግን ለምን ባሏን አታስወግደው? እሱ መፍትሄ ይሆናል። ያው የመፍትሄው አንድ አካል አይደል? የግድ ባሏን ስታጣ አማራጭ ስለሌላት አንተን ፈልጋ ትመጣለች። ሴቶች እኮ ብልህ ናችሁ። ለዚህ ሀሳብሽማ 100,000 ብር ቼክ ነው የሚጻፍልሽ። አይ አሁን እንኳን አልፈልግም። ለምን? ከ15 ቀን በኋላ ወደ ዱባይ ስለምሄድ ያኔ ጨመርመር አድርግ ትሰጠኛል። መልካም ነገሩን ቶሎ አፋጥኝ። አታስብ፣ አስተማማኝ ሰው ላይ ነው እውነትን የጣልከው። ምን ዋጋ አለው ነገሩ ቶሎ ካላለቀ? ዛሬ ወይ ነገ ጠዋት ጠብቅ።
ሰላም ወንድሜ። ወይ እንዴት አደርሽ? እግዚአብሔር ይመስገን። ትላንት መጥቼ ነበር ካስታወስከኝ። አንዴ በደንብ አስታወስኩሽ። ልብስ አጠባ ምናምን ያልሽኝ? አዎ። ያበደ ስራ አግኝቼልሻለሁ። በእውነት በጣም ነው የማመሰግነው። ዝም ብዬ ሳይሽ ገንዘብ የምትፈልጊ ትመስያለሽ። አዎ በጣም ያስፈልገኛል። በቃ ቆንጆ ስራ ነው፣ አሁኑኑ አስቀጥርሻለሁ። ነይ። እዚህ ደግሞ ምን ትሰራለሽ? መንገድ ላይ ላናግርሽ ፈልጌ ነበር። አስፈላጊ ነው? አዎ በጣም ጥብቅ ጉዳይ ነው። እሺ ነይ ግቢ። እሺ ምንድን ነው? ገዛህን ከውጭ የመጣው ፀሐይን ወዷት ሊያገባት ሳይሆን ሊያስገድላት ነው። ምን? ስለምንድን ነው የምታወሪው? አዎ ገዛኸኝ በጣም የሚወደው ታናሽ ወንድም ነበረው። እሱም ፀሐይን ወደዳትና ጠየቃት። እሷም በዚህ ሀሳብ አልተስማማችም፣ ትምህርቴ ይበልጣል ብላ። ወንድሙም በዚህ ምክንያት ራሱን አጠፋ። የነገርሽን ታሪክ በጣም ያሳዝናል። አይዞሽ እሺ፣ አሁን ገንዘብ ታገኛለሽ። ስራውን ስላገኘልኝ በጣም ነው የማመሰግነው። አታስቢ፣ የተሻለ ስራ ደግሞ ሳገኝ እዛው እየሰራሽ አሳውቅሻለሁ። እሺ። እና ታዲያ አንቺ ነገሩን እንዴት አወቅሽ? አሜሪካንን ከመሰለች ሀገር ወደዚች ሀገር የመጣሁት እንጂ ድሃ ሀገር ናፍቃኝ አይደለም፣ የወንድሜን ገዳይ ለመበቀል ነው። ጓደኛ፣ አንተ ያልገባህ ነገር አለ። ወንድሜ በፍቅር ወላፈን ሲቃጠል በዚህ ሴት ምክንያት ነው ህይወቱን ያጣው። ፊቷ ላይ አሲድ ደፍቼ ግንባሯን በጥይት ብዬ ወደ ውቢቱ አሜሪካ ሄዳለሁ። ምን? አዎ የገዛኸኝን የግድያ ቃል ስሰማ በየቀኑ ጭንቀት እየጨመረ መጣ። ምንም ያህል ጓደኛው ብትሆኝም የእሱን ያህል ጨካኝ ትሆኛለሽ ብዬ ግን አላስብም። ገዛኸኝ ጥሩ ጨዋታ ይዛሃል። አንዲት የተጨነቀች ነብስን ለማዳን ሴትነትሽ በቂ ነው ብዬ አስባለሁ። እኔ ከህሊና ጸጸት ራሴን አድኛለሁ። የፀሐይ የመኖርም ያለመኖርም ተስፋ በእጅሽ ላይ ያለው። መልካም ውሎ። ይሄ ነው እሺ? ቤቱ? ቆይ ቆይ፣ ቤቱ ይሄ ነው እንዴ? አዎ ይሄ ነው። አይ አልፈልግም። ምን ነው ስራ አይደል እንዴ ያዝሽ? ስለፈለክልኝ በጣም ነው እሺ የማመሰግነው፣ ግን አልሰራም። በቃ ነይ እንጂ። ወዴት ነው? ፀሐይ ምን ያልቻልኩ? ምን ነው ህይወቴ እኔ እዚህ ናክል ማመሰቃቀልከው? ይሄ ናክል እኔ ክፉ አይደለሁም። አሁንስ ራሴን ሲጥ አድርጌ ብገላገል ለምሻሌ። ነፍሴ ላደራህን ጌታ ሆይ ይህንን የጭንቅ ጊዜ መሻገር ያቅተናል?
ጻይ እባክሽ እንድታበረችኝ ፈልጋለሁ። አንቺ እንደዚህ ተስፋ ቆርጠሽ እኔ በምን አቅሜ ነው ልቆም የምችለው? በምን አቅሜ ነው ሰው መሆን? እኔም እኮ ጨነቀኝ። እሺ ምን ላድርግ? ምን አባቴ ላድርግ? ምን ማታደርጋለሁ? እሺ ምን ማታደርግ? እኔም እኮ በጣም ስለጨነቀኝ ነው። ደግሞ እንደዚህ እየታገሰችኝ ያለች ጓደኛዬ ስለሆነች ነው ብዬ ነው ማስበው። እባክሽ እባክሽ እኔ ያለ እንድታበረች እንፈልጋለሁ። ደግሞ ይኸውልሽ በቅርቡ ስራ አግኝቻለሁ አይደለም? የአንገት ሀብሉን የወደፊት ህይወታችንን መስመር ያስይዝልናል። ቼክ ጽፌልሽ አዘጋጅቼ አንቺ ጋር ልመጣ ስል ቀድመሽ መጣሽ። ይሄ የመጀመሪያ ክፍያሽ ነው፣ የስራ ማስኬጃ። ያቺን ቆንጆ በእጅ አስገብተሽልኝ ደግሞ ያገባዋት ቀን በገንዘብ ትከበቢያለሽ። ግን በመሀል ብትረሳኝስ? ገንዘብ ብለሽ መስሎኝ የመጣሽው። ቢሆንም እሺ፣ የመጀመሪያ ስራችን ምንድን ነው? የመጀመሪያ ስራችንማ ከነገ ወዲያ አንዲት ቆንጆ የልጅ ወደ አንቺ ቤት ትመጣለች። ምን ልትሰራ? የአንገት ወርቅሽን ፍለጋ። እንዴ የአንገት ወርቅን የሚያክል ነገር ዝም ብዬ አሳልፌ እሰጣታለሁ እንዴ? ማርቲ፣ ይሄ 200 ብር የሚያወጣ አርቴ ጌጥ ነው። ትሰጫታለሽ። ምንድን ነው ጥቅሙ? ጥቅሙማ የነጻነቴ ቁልፍ ነው። አልገባኝ። ቀስ ብሎ ይገባሻል። ግን እንዴት አወቃት? በሞት ማለት ያው ፍቅር ውስ ነው ይባል የለ? ውበቷ ገደለኝ። ሄሎ፣ ይኸውልሽ እያንዳንዱን እንቅስቃሴዎቹን ተከታተይልኝሽ። ለጊዜው ግን አሁን ላናግርሽ እፈልጋለሁ። እሺ። እሺ፣ ቆይ ምንድን ነው ለመስራት የወሰንከው? የተመሰቃቀለ ህይወታችንን የቀናና የሰመረ ለማድረግ አንድ ጊዜ ብንሳሳት ፈጣሪ የማይፈርድብን። ምን ማለት ነው? ማለቴ አልገባኝም። አቶ ገዛኸኝ አንዲት ሴትን እንድገልለት ጠይቆኛል። በስመ አብ ወወልድ፣ አብርሽ ይሄ በፍጹም አይሆንም። ምን እያልክ ነው ያለኸው? ይሄ በፍጹም አይሆንም። እንዴ ደግሞ እሱ ሰውዬ እንዳታገኘው ብዬ ነግሬሃል ነበር።
አይ 1,000,000 ብር ሊሰጠኝ ነው የተነጋገርነው። ይሄ የተመሰቃቀለ ህይወታችን ተስተካክሎ መኖር ስንጀምር ያን ሁሉም ነገር ይገባሻል። ምን አልክ አብርሽ? የኛን ህይወት ለማስተካከል ነፍስ ማጥፋት ነው የተስተካከለ ህይወት መኖር ስንጀምር የሚገባኝ? እሱ ነው የሚገባኝ? መጀመሪያ ህይወት የጎደላትን የኔን ነፍስ አጥፍተ ነው ሴትዮዋ የምትገላት። ግዴታችን ለመኖር ግዴታችን አይደለም አብርሽ፣ ራስ ወዳዳቱን እንጂ እንዴ! ይሄንንማ በፍጹም አታረግም። እሺ ሴትዮዋ ስትገል እኔም በህይወት እንደማታገኘኝ አውቀህ ወስን። እሺ ምን እያልሽ ነው? ፀሐይ ቆይ፣ መቼ ነው ተመልሶ ሊሄድ ያሰበው? ከንግግሮቹ እንደተረዳሁት ከሆነ ፀሐይን ገሏት ሊሄድ ነው ያሰበው። ከኔ ውጭ ቤት ውስጥ የሚመጡ ሰዎች አሉ? አዎ፣ ሶስት ሰዎች በተደጋጋሚ ይመጣሉ። ምን እንደሆኑ ግን አላወቅኩ። ሴቶችስ አሉ? ሴቶችስ አይመጡ። ለማንኛውም አዲስ ነገር ካለ ስልኬ ልስጥሽና ደውለሽ አሳውቂኝ። እሺ ሌላ አንድ ሀሳብ አለኝ። ምንድን ነው? አብርሃም፣ ድህነትን ተጋፈጠው። በህይወት ደግሞ የምታገኛቸውን አጋጣሚዎች ሁሉ ተጠቀም። በፍጹም ልታሳልፋቸው አይገባም። ነገ ትልቅ እንግዶችን ጋብዣለሁ። ስላንተም በጣም ጎበዝ ጸሐፊ እንደሆንኩ ነግሬያቸዋለሁ። እና የመጽሐፍህን ህትመት ምክንያት በማድረግ በተዘጋጀችው አነስተኛ ፕሮግራም ላይ አንተም ባለቤትህም ተጋብዛችኋል። እሺ እሺ፣ አቶ ገዛኝ በጣም ነው የማመሰግነው። ሌላው ትንሽ የተጋበዙት ሰዎች የተከበሩና ትልቅ ሰዎች ስለሆኑ አንተም ባለቤትህም በተቻለ አቅም ፕሮቶኮላችሁን ጠብቃችሁ ስመጡ፣ በተለይ ባለቤቱ ወርቅ ነገር ነው አንዱ ታረቅ። አረ አቶ ገዛኝ፣ እሷ እኮ እንደዚህ አይነት ነገር የላትም። ባለፈው ስትነግረኝ አንድ ባለሀብት ጓደኛ አለቻት በጣም የቅርብ ብለኸኝ ነበር። አዎ አዎ፣ እሱም አላት። ታዲያ ምን ችግር አለው ለአንድ ቀን ብታውሳት? ጓደኛዋ አይደለች እንዴ? ለምን አመጣሻት? ይህ በእናትህ አሳዘነችኝ። እዛ መንገድ ላይ ቁጭ ብላ ስትለም እንዴት እንደምታሳዝን ብታያት። እና ምን ይሁን? ይህ ገዝዬ፣ በእናትህ እኔ ኃላፊነቱን እወስዳለሁ። እኔ አልፈልጋትም። ይሄ ከኋላ የምትሰልለኝ ነገር አልተመቸኝም። ይህ ገዝዬ ደግሞ የስራ ሰው ስለሆነች እኮ ነው። ይሄ ደግሞ ስራ ላይ የሚፈጠር ነገር ነው። በእናትህ እኔ ሁለተኛ ከኋላ ባገኘሽ ግን አንቺን አያርገኝ። ነይ ግቢ። አሁን ነይ ግቢ። በቃ ጉዳዩ እንዴት ሆነ? በቃ አሁን ሊድና ጉዳይ ለጨራርስ፣ ከዛ በኋላ ደውልላለሽ። ባይ። ጥሩ ባይ።
ሰዎቹን አዘጋጀህልኝ? ሰውዬው እየመጣ ነው። ወደስ ግቢ። ይኸውልህ የግድያውን መረጃ እንድታጠፋልኝ ነው የምፈልገው። ስለ ገንዘቡ ያወራ መስሎኝ ነበር። በቃ ግማሹን ዛሬ አስገባላችኋለሁ። መልካም። እግዚአብሔር ዛሬ ነገ እያልኩኝ እኮ አደርሳለሁ ብዬ እያሰብኩ ምንም ገንዘብ ሊሞላልኝ አልቻለም። የምን ገንዘብ? ለካ አልነገርኩሽም። ሀብሉ እኮ ጠፍቶብኝ ጠፋብኝ ብዬ ከምነግርሽ እንደምንም ስራ አፈላልጌ ገንዘብ ፈልጌ ገዝቼ እሰጥሻለሁ ብዬ ነበር። ግን በቃ አሁንም ቢሆን ስራ ፈልጌ ገብቼ አጠራቅሜ እሰጥሻለሁ። ማርትዬ፣ ሀብሉ እንደጠፋ አውቃለሁ። ማለት አልገባኝም። እንዴት ታውቂ ቻልሽ? ማን ነገረሽ? ሀብሉ ከመጥፋቱ በፊት ቀድሞ እንደሚጠፋ አውቅ ነበር። ማርታ፣ አልገባኝም። ይኸውልሽ ፀሐይ፣ አሜሪካን አንድ አራት ቀን ቆይብሻለሁ በልልኝ። ነገሮች እያለቁ ነው። ዛሬ አንዱን እንሸኘዋለን፣ ነገ ደግሞ ሚስቱን። እና ከዛ በኋላ ምን ተፈጠረ? ዘላለም ራሱን እንዳጠፋ ጓደኛዬ ደውላ በስልክ ነገረች። ታዲያ አቶ ገዛኸኝ ለምን ፈለገ? ምኑን? አንቺን መግደሉን ነው። ዋና መጠጡ እኮ እሱ ነው። ፀሐይ የምትባል የወንድሜ ገዳ ያለች እሷን ልበቀላት ነው ከውጭ የመጣሁት እኮ ነው የሚለው። ቆይ እኔ አልገደልኩት። የዛኔ እኮ ትምህርቴ መማር ስለነበረብኝ ነው። አይሆንም ስለው ራሱን ያጠፋው። ገዛኸኝ፣ አንቺ ገደልሽ አልገደልሽ አያገባውም። ለወንድሙ ሞት ምክንያት ስለሆንሽ ብቻ በቃ ሊያጠፋሽ መጣ። ሃሎ፣ ምን? እሺ ፀሐይ፣ መፍጠን አለብን። እኔ ተነሽ እንሂድ። ወዴት? ባልሽ አብረሽ ምን ሆነ? ባሏ አሁን እየመጣ ስለሆነ ዛሬ ትገሉታላችሁ። ሚስትየውን ለመግደል ስለተቀጣጠረን አያሳስብም። ልክ ግቢ ውስጥ እንደገባ ግንባሩን በጥይት ትደፉታላችሁ። ለእናንተ ደግሞ 200,000 ብር አዘጋጅቼላችኋል። እኛ ደግሞ 500,000 ብር አዘጋጅተናል። ምን ተፈጥሮ ነው? አንተ በ200,000 ብር ባልና ሚስት ለመግደል ያዘጋጃቸውን ሰዎች ማርታ ደግሞ በ500,000 ብር ገዝታ ሸኘቻቸው። በቃ ሌላ ምንም የተፈጠረ ነገር የለም። አንተ ግን ውሻ ነህ። እሺ፣ ለካ እኔና ሚስቴን ለመግደል ነበረ ያን ሁሉ ቀመር ስቀምር የነበረው። እኔ በህይወቴ በጣም ብዙ ክፉ ሰዎች አጋጥመውኝ ያውቃሉ። ያንተ ደግሞ የከፋ ነው። ሚስቴን ለመግደል ከአሜሪካ እንደመጣ አውቃለሁ። ነገውኑ ከኢትዮጵያ ካልወጣ ሚስቴን ለመግደል ባዘጋጀው ገመድ ራስ ትታነቅበታለሽ። ራስ ትታነቃለሽ።
ሃይ ሰላም ነው ማርታ ምን ትሰራለሽ ወደ ደላላ ቤት ልሄድ ስለሆነ ልሰናበትሽ ብዬ ነው ምን ነው ወጣሽ አዎ ልክ እናንተ እንደወጣችሁ ነው ያባረረኝ ደላላ ጋማ ትጂ ምን እራሱ ሰራተኛ ስፈልግ ነበር እኔው ጋር ትገበያለሽ እንግባ ና ሄሎ ሄሎ መቼም በደስታ እየሰከራችሁ መሆን አለበት ምን ነው ደበረ ቆይ አንተ ሰውዬ ግን ወደ አሜሪካ ተመለስም እንዴ ሰትዮ የመኪናሽ ሊብሬና የቤትሽ ካርታ እኔ ጋር መሆኑን ዘነጋሽ መሰለኝ ምን ለማድረግ አሰብክ ምንም አላደርገው ከነገ ወደ አሜሪካ ስለምሄድ ነገ ዶክመንቶችሽን ሁሉ አቃጥላለሁ አንቺ ደግሞ መተሽ አመዱን ታፍሻለሽ ከበር ላይ ወደ አሜሪካ ለመሄድ ደግሞ የግድ ፓስፖርት ያስፈልጋል ስለ ፓስፖርት አትጨነቂ ሰራተኛው ፓስፖርትን ይዛ መጣለች አትልፋ አቶ ገዛኝ ፋይሎቹ እንዳሉ ሰብስበና ከዛ ፓስፖርትን ይዘት መለሳለ መልካም ሁሉ ታባቱ የእስስት ቅጥል አለ አቶ ገዛኝ አንተ በገንዘብ እንደምትመካው ሁሉ ዳሃውም ደግሞ ጭንቅላቱን ተጠቅሞ ሊያጠቃህ እንደሚችል ገምትሽ? አሁን ፓስፖርት እስኪ የኔ ዶክመንት አይቀድምም? አቶ ገዛኝ ባይ መልካም መንገድ